በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚች ዕለት በዓመታዊ የዕረፍት በዓላቸው ታስበው የሚውሉት አቡነ ገብረ ሚካኤልና እንደ ደብረ ዳሞ በገመድ ብቻ የሚወጣው ገዳማቸው። ይህ እጅግ አስደናቂው ገዳማቸው ገራልታ ጠራሮ ቀበሌ ውስጥ ይገኛል። ከገራልታ በደቡባዊ አቅጣጫ የሚገኙ ይህ የአቡነ ገብረ ሚካኤል አስደናቂ ገዳም እንደ ደብረ ዳሞ በገመድ ብቻ ከሚወጣው ከአቡነ ገብረ ናዝራዊ ገዳም ጋር የሚወሰን ሲሆን ገዳሙ ለመድረስ የመኪናውን መንገድ ከጨረሱ በኋላ በእግር አንድ ሰዓት ይፈጃል። በገዳም ውስጥ ጻድቁ ይጠቀሙባቸው የነበሩ ብዙ ቅርሶች ይገኛሉ። የጌታችን የእሾህ አክሊል ምሳሌ የሆነውና ጻድቁ ያደርጉት የነበረው የድንጋይ ቆብ መቋሚያቸው፣ የእጅ መስቀላቸውና መጽሐፍቶቻቸውም ይገኛሉ። ሀገሩ በረሃ ቢሆንም ጻድቁ ከኢየሩሳሌም ዮርዳኖስ ያመጡትና ዋሻው ውስጥ ጉድጓድ ቆፍረው ያጠራቀሙትን ውሃ መነኮሳቱ ሁልጊዜ የሚጠቀሙበት ቢሆንም ውሃው ግን ከዓመት እስከ ዓመት መጠኑ አይቀንስም። ሌላኛው የአቡነ ገብረ ሚካኤል አስደናቂ ፍልፍል ዋሻ ቤተ መቅደስ ከሐውዜን ከተማ በስተደቡብ አቅጣጫ ከአስደናቂው የአቡነ ይማታ ገዳም 16 ኪሎ ሜትር ርቀት ላይ የሚገኘው ነው። ጠራሮ ቀበሌ ውስጥ የሚገኘው ይህኛው ገዳማቸው በተፈጥሯዊ አቀማመጡ አስደናቂ ነው። አቡነ ገብረ ሚካኤል አስደናቂውን ዋሻ ፈልፍለው ከጨረሱ በኋላ ግድግዳውና አምዶቹ ላይ የሳሏቸው የሐዋርያትና የቅዱሳን ስዕላት ከጥንታዊነታቸው በተጨማሪ እጅግ ውብና አስደናቂ ናቸው። ይበልጥ የሚያስገርመው ደግሞ ጻድቁ ቅዱሳን ስዕላቱን የሳሏቸው በሸራ ላይ ሳይሆን በአሸዋማ የዋሻ ፍልፍል ግድግዳ ላይ መሆኑ ነው። የአቡነ ገብረ ሚካኤል ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። እርገተ ክርስቶስ በአባ ጊዮርጊስ ዘጋስጫ። አሁንም በዓልን ከኛ ጋር በዓልን እንዲያደርጉ አባቶቻችንን እንጥራቸው። ከሁሉ በፊትም አዳምን እንጥራው። እነሆ እግዚአብሔር ከገነት በወጣ ጊዜ አዳም ከእኛ እንዳንዱ ሆነ ያለው ተፈጸመ። እግዚአብሔር ሥጋን ከሴት ልጅ ለበሰ፣ በአባቱም ቀኝ በሰማያት ተቀመጠ። ይህን የወደደውን አምላክነት ከሴት ልጅ በተወለደ በመለኮት ሰው መሆን አገኘኸው እንበለው። የሕያዋን እናታቸው ስለሆንሽ ሕይወት የተባልሽ ሕያዋን ሆይ በሴት ልጅሽ ደስ ትሰኝ ዘንድ ነይ። ሕይወትን አምጥታልሻለች እና በታተመ አፍ ማኅፀኗ የወለደችው እርሱ በረከትን ካገኙ ደቀ መዛሙርቱ ጋር ቆማ እያየችው ወደ ሰማያት አባቱ አረገ። ሄኖኮይ ከእኛ ጋር በዓልን ታደርግ ዘንድ ና። ከሞት ፊት የሰወረ በተሰወረች ስፍራም ያኖረ እርሱ ራሱን ከሥጋውያን ሰወረ፣ በአባቱም ቀኝ ተቀመጠ። የእግዚአብሔርም ወዳጅ አብርሃም ሆይ ከእኛ ጋር በዓልን ታደርግ ዘንድና በድንኳን ደጃፍ አጠገብ ባለ የወይራት ዛፍ አጠገብ ከአንተ ጋር የተቀመጠ የሶስት መስበሪያ ስንዴ ዱቄት የተጋገረ እንጎቻ የበላ አንተም እርጎና ማር የሰባ ይፈንም ያቀረበለት እርሱ ዛሬም ከደቀ መዛሙርቱ ጋር በደብረ ዘይት ምሳ አደረገ። ከምሳም በኋላ ባረኳቸው፣ ከሴት ልጅ በነሳው ሥጋ ወደ ሰማይ አረገ። ይስሐቅ ሆይ ከእኛ ጋር በዓልን ታደርግ ዘንድ ና። ከአባትህ ከአብርሃም ሾተን ቀንዶች በሐረግ ሬሳ በተያዘ በግ ደም የተቤዠ እርሱ እንደ በግ ሊታረድ መጣ። ለመታረድም እጆቹን በመስቀል ግንድ ላይ ዘረጋ። በደሙም ሰይጣን የተጠናወታቸውን ተቤዣቸው። ቁስላቸውም በሞቱ ቁስል ደረቀ። ተነስቶም የሰውና የመላእክት አእምሮ ወደማይደርስበት ወደ ሰማይ አረገ። የእግዚአብሔር ሰው ያዕቆብ ሆይ ከእኛ ጋር በዓልን ታደርግ ዘንድ ና። እነሆ በሎዛ ከምድር እስከ ሰማይ ተተክሎ ያየኸው የወርቅ መሰላል እርሱ በደብረ ዘይት ተተከለ። ቁመቱም እስከ አርያም ከፍታ ደረሰ። የወልድ ሥጋ ከደብረ ዘይት ወደ ጸራርያም ከማድረጉ በቀር የወርቅ መሰላል ምንድን ነው? ዘካርያስ የእግዚአብሔር እግሮች በደብረ ዘይት ይቆማሉ እንዳለ ለመባረክም እጁን በሐዋርያቱ ላይ ያኖረ ዘንድ ቆመ። ሰውነቱን ከመለኮቱ ክብር ያሳትፋ ዘንድ ቆመ። ወደ ላይ ከፍ ከፍ በማለት ራቃቸው። ስለ ሰው ልጆች ፍቅር በምድር ላይ ያገኛት ያለፈው መከራ በቃት። አሁን ግን በመለኮቱ ክብር አረገች።
በአብብ ቀን ተቀመጠች። የእግዚአብሔር ልጅ ግን ያለመሰናል በሚንቦገቦግ ደመና ተናረገ። መለኮቱ ይታገልለታልና ወደ አየራትም ነጥቆታልና ኪሮቤል ሊያሳርጉት አልመጡም። እርሱ ራሱ በመለኮት ኃይል አብን ተካፍሎ በቀኝ በኩል ተቀመጠባቸው። የማድረጉን ምስጋና ለእኛ መሰላል ሆነን ከገሊላ ሴት እንደተወለደ ባሰብን ጊዜ ወደ አባቱ እንዳደረገ እናስታውሳለን። በጭኖቿ እንደታቀፈ ስናስታውሰው በአባቱ እቅፍ እንዳለ እናስባለን። በደብረ ዘይት ከደቀ መዛሙርቱ ጋር እንደተቀመጠ ባሰብን ጊዜ በመላእክቱ እልልታ እንዳደረገ በወላጁም ቀን እንደተቀመጠ እናስታውሳለን። ዳግመኛም እግዚአብሔር ሕግ ያስተማረው ሙሴን ከእኛ ጋር በዓልን ታደርግ ዘንድና ብለን እንጥራው። በደብረ ሲና ሕግን የሰጠው እሱ ለደቀ መዛሙርቱ ሸክምን የምታቀል በዳግም ሕግ ያለውንም የእርግማን ማሰሪያ የምትሽር ሕግን ሰጣቸው። ወገኖችን ቀን በደመና ሌሊትም በእሳት አምድ የመራቸው በእሳት አምድ ወደ ላከው ወደ አብ አደረገ። ነቢዩ ዳዊት ወይ ከእኛ ጋር በዓልን ታደርግ ዘንድ ና፣ መሰንቆ ከሚመታ ከአሳፍ ከሚዘምር ከየማን በትንቢት መሰንቆዎች ከሚዘምሩ ከቆሬ ልጆችም ሁሉ ጋር እግዚአብሔር በእልል ታረገ። ጌታችንም በመለኮት ድምፅ ብለን አመስግን። ዳግመኛም ለአምላካችን መዘመርን ዘምሩ፣ ለንጉሳችንም መዘመርን ዘምሩ፣ መዝሙርን ዘምሩ ብለህ ዘምር። ከእንደገናም ዓለምን የሚገዛት ከፍ ከፍ አለ ብለህ አመስግን። ዳግመኛም አቤቱ ኃይል ከፍ ከፍ አለ አለ ኃይልህን እናመሰግናለን እንዘምራለን በል። ሁለተኛም በክሩቤል ላይ ተቀምጦ በረረ ብለህ አመስግን። በመጨረሻም ጌታዬን አለው ጠላቶችህን ከእግርህ መረገጫ በታች እስካስገዛልህ ድረስ በቀኝ የተቀመጥ አለው ብለህ ዘምር። የምታስበው የምታሰላስለው ምንድን ነው? አባ ጊዮርጊስ ሰራጭጫ እንደጻፈው ድንቅ የሆነውን የሰው ልጅ አእምሮ የሚያጠኑ ተመራማሪዎች እንደሚነግሩን ከሆነ የሰው ልጅ በቀን ውስጥ በአማካኝ ከ6000 እስከ 7000 የሚደርሱ ሀሳቦችን ያስባል። ይህ እጅግ ብዙ ሀሳብ ነው። እንግዲህ ይህ ቁጥር የመጣው ጊዜ ሰጥተን የምንቆስምበትም ላፍታ ውልብ ብሎ የሚጠፋውም አንድ ላይ ተቆጥሮ ነው። እነዚህ ሁሉ ሀሳቦች ማስታወስ አዳጋች ቢሆንም ቢያንስ ግን በየቀኑ ልባችንን ሰጥተን የምናስባቸው ሀሳቦች ግን ከትውስታም አልፈው ማንነታችንን የሚቀርጹ በመሆናቸው የሚረሱ አይደሉም። ለዚህም ይመስላል አንተ ማለት የምታስበው ነህ የሚለው አባባል በብዙዎች ተዘውትሮ የሚጠቀሰው። እኛ ደግሞ አቃተን። አንተ ማለት የምታሰላስለው ነህ ብንለው ይበልጥ ይሰምራል። ክርስቲያን ምን ሊመኝ ይገባል? አንድ ክርስቲያን በሕይወት ውስጥ ሊመኛቸውና ሊናፍቃቸው ከሚገቡ ነገሮች ዋነኛው ቅዱስ መሆንን ነው። ቅድስና ውበት ነው። ቅድስና እግዚአብሔርን መምሰል ነው። በብሉይም ሆነ በአዲስ ኪዳን የተስተጋባው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ዘሌዋውያን ምዕራፍ 11 ቁጥር 44 እንዲሁም አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 የሚለው የእግዚአብሔር ትእዛዝ ለእኛ ለክርስቲያኖች ሁሌም መርሳት የሌለበት መመሪያችን ሊሆን ይገባል። ሁላችንም ወደዚህ ቅድስና መሄድ ካለብን ታዲያ ይህን ቅድስና እንዴት ይገኛል የሚለውን ጥያቄ መመርመር ያስፈልጋል። ለዚህ ጥያቄያችን መዝሙረኛው ቅዱስ ዳዊት ምላሽ ሲሰጥና የተባረከ ሰው ወይም ብፁዕ ሰው የምንለው አይነት ሰው ላይ የሚታዩ መገለጫዎችን ያጋራናል። እነዚህ መገለጫዎቹ አሉታዊ የተባረከ ሰው የማያደርጋቸውና አዎንታዊ የተባረከ ሰው የሚያደርጋቸው ብለን ልንቀርናቸው እንችላለን። ከነዚህ መካከል ጻድቅ ሰው ሊያደርጋቸው የሚገቡ ነገሮች ሲዘረዘሩ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል።
መዝሙረ ዳዊት መዝሙር 1 ቁጥር 2 እነዚህ በእግዚአብሔር ሕግ ወደ መደሰትና እግዚአብሔርን ሕግ ቀንና ሌሊት ማሰብ የሚሉት ሁለቱ መርሆች ጻድቃንን ሁሉ አንድ የሚያደርጉ ናቸው። በእግዚአብሔር ሕግ ሳይደሰቱ ቅዱስ መሆን ሕጉንና ቀንን ሕጉንና ቀንና ሌሊትን ሳያሰላስሉ እና ሳይተገብሩ ብፁዕ መሆን አይታሰብም። የተባረከ ሰው በሕይወቱ ውስጥ ለእግዚአብሔር ሕግ ታላቅ ቦታ አለው። ቅዱሳት መጽሐፍትን ጊዜ ሰጥቶ ይመለከታል። ያነበበውን ቃል ጊዜ ሰጥቶ ያሰላስላል። የእግዚአብሔርን ሕግጋት ጠንቅቆ ይረዳል። በሕይወቱም እንዴት አድርጎ መተግበር እንዳለበት ያስባል። ሕይወታችን እንዲህ ሲሆን እግዚአብሔር ቃል ጣዕም እንረዳዋለን። ነቢዩ ኤርምያስ ቃል ሐሴትና የልብ ደስታ ሆነ እንዴ! ቅዱስ ጳውሎስ ለቆላሲያስ ምዕመናን በላከው መልእክቱ ላይ ስለ እግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኖርባችሁ፣ ቆላሲያስ ምዕራፍ 3 ቁጥር 16 እንዲህ በማለት ያዘናል። እኛ ግን የእግዚአብሔር ቃል በሙላት አለብን ወይ? እንዲያው ሙላቱ ቀርቶ በትዕግስት እንኳ የእግዚአብሔር ቃል በእኛ ውስጥ አለ ወይ? በቀን ውስጥ በጸሎት መንፈስ ሆነን የእግዚአብሔርን ቃል ለመመርመር ስለ እግዚአብሔርም ለማሰብ ምን ያህል ሰዓት ወይም ደቂቃዎች እንሰጣለን? ለእነዚህ ጥያቄዎች መልስ እናገኝናቸው እኛም አብረን ከነቢዩ ኤርምያስ ጋር ቃል ሐሴትና የልብ ደስታ ሆነኝ ማለት ያልቻልንበት ምክንያት ይገለጽልናል። በቀንም ሆነ በሌሊት የምናሰላስላቸው ነገሮች ቀስ በቀስ ማንነታችንን ይቀርጻሉ። በመሆኑም ሀሳቦቻችን በጥንቃቄ መፈተሽ አለብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለማት።